أمراتوچنا لاكيوچ مهابر وانا دريكتر أتو تيودروس زودي لأمريكا دمس بسطوت كالمت أيك بأمراك الليلو جيجيت ببهار دار زوريا بميگنيو يأوبا رشاوچ لاي كفتن ياغودات مدرسوننا بسراو يتسمارو بالحابتوچم لكي سارا مدارگاچون عمل كتوال كنيا عبالاتوچ ودا مستر ميونوت لاي متنو يتلي أي ياغودات درسوال وتلي باراتو لاي متن سفيلي بالي ميچل ياغودات درسو باچوال من يحل جزي هونو تحل قدات كاك قطة ماتشاو تيقرو كجمرا راس سامن تونو تحل تيوبياني تلايو يورسكال شمان بيشا كلسترو تشالو عندين يوم قدية باردار نازوريو كلسترنو زاكر يلو ترشاوش كمولا قدل كتوسنو تبستقر كسراوي تيوانو المالسنو يا أبابا أتكلت النافرافري إرشاوش بوان نانت يوج من الزاري يمياس غنيو إنفستمنتوش ناتشاو يالوت آتو تيودروس بقات أما تشو قدات مكنيات جن إيهو سرات تشو مستقواغولون إننا سرات نيو تشات تشونم مبتنا تشون قل سوال جرين زي كوباني يوش عندنا دوشو بإكسفورت انتسي قاسي لها نبرو نبرو عندنا دوشو دمو إكسفورت لمارك بإيداز لها ينبرو ناتشو جرين دمي تاوغو يورتي كالتشار رشاوش بابا تكل فافري يتسمارو بإكسفورت لها يتسمارو رشاوش مبتنا سافي سرات زيوش من زاري بمسكنيت لإكورومي عتين سافي دقاف شارغو يكويو ናቸው ጉዳት ብቻ አይደለም የደረሰባቸው እንደሚታወቀው መንገዱ ዝግ ነው ወርትም አዲስ አበባ ደወሌ መላካል ተቻለም አጠቃላይ ኮንስ ኮንሻሎዝ የምንለው ወይ በተዛዋሪም የሚደርስባቸው ጉዳት ከመሰረተ ልማታቸው ከማማሮቻው ተራቸው ላይ ከደረሰው ጉዳት በተጨማሪ ከገበያ ላይ የሉም በአጠቃላይ ወደ 3000 የሚሆን ሰራተኛ እንቅስቀሳቸው የነበሩ ኩባንያዎች ናቸው እንግዲህ ባሁን ሰዓት እንቅስቀሳቸው የላቸው የተወሰኑቱ የመስኖ ወይም ኢሪጌሽን የሚለውን ሳይ የሚሰሩ ሰራተኞች ብቻ ይዘው ነው ያሉት ሌሎች ሰራተኞች የሚሰሩት ሳስለሌለ እንግዲህ ወደ ቤታቸው አሰናብተዋል ከዚህም ባሻገር በእርሻዎቹ መሰረተ ልማት ላይ የደረሱ ጉዳቶች እንዳሉና የንብረቶች ዘረፋ ማጋጠሙን ተናግረዋል የመስኖ መሰረተ ልማቶች ተጎርተዋል የኤሌክትሪክ አገልግሎት ተቋርጦባቸው ነበር የማገዝከጃ መሰረተ ልማቶች ጉዳት ደርሶባቸዋል ውድመት ከደረሰባቸው ባለፈ ቃጠሎ ያጋጠማቸው አሉ የተወሰነ መልኩም የመዘረፍ አደጋ የገጠመባቸው አሉ እንግዲህ ከህብረተሰቡ ጋር በትብብር የተወሰኑ ንብረቶች እየተመለሱ ነው ነገር ግን ብዙ የሚሆነው አልተመለሰም እስካሁን እንግዲህ የሚመለከታቸው አካላቶች እየሰሩበት እንዳለ ነው ሪፖርት ያገኘን ያለ ነው አቶ ቴዎድሮስ ዘውዴ የንብረት ዘረፋው በማን እንደተፈጸመ ግን መናገር አልፈለጉም ይህን መሰል ጉዳት የደረሰባቸውና ለኪሳራ ተዳርጓል የተባሉት የአባ እርሻዎች ተመልሰው ወደ ስራ እንዲገቡ መንግስት ድጋፍ እንዲያደርግና የደህንነት ጥበቃም እንዲሰጥ ማህበሩ መጠየቁንም አቶ ቴዎድሮስ አመልክቷል። የኢንቨስትመንቶቹ ሴፍቲ ያስፈልጋል የሰራተኛው ማኔጅመንት ያካባቢው ኗሪ ሴፍቲ ያስፈልጋል ለኔ ተመለከተ ጥያቄ አቀርበናል ሁለተኛው ደግሞ መንግስት ድጋፍ አርጎ ስራ የሚጀመርበት ሁኔታ እንዲመቻች የሚል ጥያቄ አቀርበናል እንግዲህ የሚመለከታቸው መንግስት አካላት ያጤሙታል ብለን እናስባለን። ጥያቄያችሁን ለማን ነው ያቀረባችሁት? እንግዲህ ጥያቄያችንን ለኢትዮጵያ ኢንቨስትመንት ኮሚሽን አቅርበናል ለክልሉ መንግስት አቅርበናል እንደዚሁም ለግብርና ሚኒስቴር ዘርፎን ባለኝነት የሚከታተለው ግብርና ሚኒስቴር ነው እንግዲህ ለነዚህ አካላት አቅርበናል ስለዚህ ጉዳይ የተጠየቀው የግብርና ሚኒስቴር ደረሰ በተባለው ጉዳት ዙሪያ ጥናት ማድረጉን ገልጾ በቅርቡም ምላሽ እንደሚሰጥ አስታውቋል አቶ ደረጃ አበበ የግብርና ኢንቨስትመንትና የምርት ግብይት መሪ ስራ አስፈጻሚ ናቸው ታስክ ፎርስ ተቋቁሟል ኢንቨስትመንት ኮሚሽንም ያለበት ግብርና ሚኒስቴርም የአጠቃላይ ሌላም ከጉምሩክ ጋር ጉምሩኮችም ባሉበት አንድ ታስክ ፎርስ ተቋቁሟል ያ ታስክ ፎርስ እዛው ቦታ ድረስ ሄዶ ያለውን አጠቃላይ ሁኔታ ለማጥናት ሄዶ ተመልሷል በዛ የታስክ ፎርሱ ሪፖርት መሰረት ዊዝ ሪኮመንዴሽን ነው ጥናቱን የሚያቀርቡት በምን አይነት መልክ ዘርፉን እንደግፍ የሚለውንም ነገር ባለሙያዎች ይዘው ይመጣሉ በዛ አግባብ የቀጣይ የመደገፍ የሚገቡ ነገሮችን ተለይተው በዛ አግባብ ለመደገፍ ስራዎች እንሰራለን ማለት ነው አሁን ኦሬዲ ታስክ ፎርስ ተቋቁሞ እዛው ቦታ ድረስ ሄዶ መረጃዎች አድራጅቶ መጥቷል ሪፖርት እያጠናከሩ ነው በቅርብ ቀን ወደ ባለሙያው ሪከመንድ ያደረገው አቶ የሚኖርበት አካባቢ ያ ማስተጣቂዎች ጥቃት ካደረሱበት በቅርብ ርቀት እንደሆነ ይናገራሉ ባለፈው ቀዳሚ ጧት በደረሰው ጥቃትም የ21 አመት እድሜ ያለው ወታደር ልጃቸው እንደተገደለባቸውና በአሁን ወቅትም ሀዘን ላይ እንደሚገኙ ለአሜሪካ ድምጽ ተናግረዋል። ልጅ ኦር ይባላል በአማርኛ መብራት ማለት ነው በዕብራይስጥ ኦር ነው የምንለው ኦር ዱባለ ሳቱ ይባላል የ21 አመት ልጅ ነው አራተኛ ነው ወስበታች ደግሞ አሉኝ ሶስት በጠቃላይ ሰባት ናቸው ከካምቦ መጥቶ አሙስ አግኝቶኝ እናቱ መኛ ወንድሞቹ ጋራ አቤት አድሮ አረብ መለሳለሁ አለኝ ምን ወደ ስራ ወጥቼ ባለቤቴ ጋር ሄድኩኝ ማላደውሎ ሳይው ደወልኩለት ይደርሻለሁ አለኝ
እና ሮብ መልሳለሁኝ ሮብ አልተመለስ ፋሙስ መልስ እመጣለሁ አለኝ እሺ ብዬ ያው ሰላምታ ተቀያይረን አላ ቀዳሜ አርብ ለቀዳሜ ያነጋ ተኩስ ተከፍቶ ከዛ በውጊያ ነው ወደቀ ጓደኞቹን አደናለሁ ብሎ ለራሱም ስም አልዳነ ጓደኞቹም ስም ተመተዋል የሞቱም አሉ የዳኑም አሉ አደጋ ነው የደረሰባቸው ልጅ የጥሩ ልጅ ነበር ብርቱ ሰውንም ያበረታታ በዓላማው የቆመ ሃይማኖትን ያከበረ እናት አባቱን አክባሪ አካባቢውን ለሁሉ ረዳለው ሚል ሁሉንም ይወድ ጠንካራ ልጅ ነበረ ያግላ ሀገር ነው ወደቀ ልጅ ግምን አረጋለሁ እንደኔ ድሽግር ለደረሰባቸው ወገኖች ያንዳንዱ ወታደር ልጅ ነው ያንዳንዱ ወታደር ሴት ልጅ ልጅናት የወደቀው ወገኔ ነው ሁሉ ያጽናናቸው ላለው ሌላ የምጨምረው ነገር የለም አሁን በአዘን ላይ ነው ያለ ሰላም አልተቀበረ ትውልደ ኢትዮጵያዊውን አቶ ድባለ ወደ እስራኤል ከመጡ 32 ዓመት እንደሆናቸው ገልጸው በሀገራቸው ላይ የደረሰው ጥቃት ከፍተኛ መሆኑን ተናግረዋል። አሁንም የሮኬት ጥቃቱና ጦርነቱ እንደቀጠለ ስለመሆኑ ይናገራሉ። ተኩሳሉ ግን እንደፊቱ አይደለም አለ ጦርነቱ አለ የኞችም ማጥቃት ጀምረዋል ያጠቁ ነው ያሉ ጦርነቱ ሁኔታ በጊዜው ሁኔታ ይለወጣል እናውቃለን እንደሚሄድ። ሌላው ትውልደ ኢትዮጵያዊውን እስራኤላዊው አቶ ማሩ ጸሃይ ሲድሮት በተባለው የእስራኤል ከተማ እንደሚኖሩ ይገልጻሉ። የመጀመሪያው ያማስ ጥቃት የደረሰው እርሳቸው ባሉበት ከተማ መሆኑን ገልጸው በርካታ የጸጥታ አካላት መገደላቸውንና እርሳቸውና ቤተሰባቸውን ጨምሮ የከተማው ነዋሪዎች ያለፉትን ቀናት ቤታቸውን ዘግተው ማሳለፋቸው ይናገራሉ። እኔ ስደሮት ነው ያለሁኝ ያውኛም ከቀዳሜ አስከተን ስታውን ድረስ ከቤት ተዘግተን ያለን እንወጣ የለም የለፈልፍ የለም መስኮት ዘግተን በየቤቱ ላይ የገቡ ስለያዙተይ እንዳትከፍቱ ጫጫቴ እንዳታረጉ ቴሌቪዥን እንዳታዩ የተባለ የወታደር መመሪያ የሚሰጡትን የነሱን ያዳመጥነ ከቤት ተዘግተን ያለን። እናንተ ከተማ ውስጥ ገብቷል በጣም ቅርብ ነው ማለት ነው? ዋናው መጀመሪያ የገባኛ እዛ መጀመሪያ ከወዲያ አዳር የገጠር ቦታ ማለት ነው እንደዛ ያሉትን እነዛ ነው ቅዳሜ ማታ ዘፈን ነበረ እዛ እነዛን ያው መተተው እዛ ደግሞ የወታደር ያው ወጣቢያ ያዛል እነሱን ወታደሮቹን ገለው መተተው ያሻ መጥተው ቀጥታ መጥተው ምን ገቡ ያው ስግሮት የሚባል ቦታ የፖሊስ ጣቢያው መጥተው ያዙት። ከዛ ያሉትን ፖሊሶች እነሱን ፈጅተው ያው በየስፍራው ተበተኑ። እርሳቸው በሚኖርበት አካባቢ አሁንም ከሐማስ የሚተኮሱ ሮኬቶች ተባብሰው መቀጠላቸው የተናገሩት አቶ ማሩ በአካባቢያቸው በሐማስ ታጣቂዎች ከተገደሉት መካከልም ቤተ እስራኤላውያን የፖሊስ አባላት ስለመኖራቸውም ገልጸዋል። ትላንት ማታ ልጆችና ባለቤቴን ወስጄ ልጄ ቤት ምሽራቅ ለማዛ ድርሼ ተመልሼ እኔ ከቤት መጥቼ አደርኩኝ። ጠዋት በአስር ሰዓት ዋዛካ ይባላል ያው ጮኸ የማስጠንቀቂያ ደወል ጮኸ። እኔም እዛ መጠለያው ቦታ ገባሁ። እዛ የጎረቤቴን ቤት መጥቶ ያለው መኪና በሙሉ አመድ ነው ያደረገው። አሁን እንዳትወጡ እንዳትገቡ ተብሎ ያው በየስፍራው መውጫ መግቢያም የለም። ከዛ እንደገና ፖሊስ ጣቢያ ፖሊሶች ደውለን አውጡናልና እንደገና ረዳት ሰጥተው ያው መኪናም ስለተመጣ መውጫም የለም። አሁን ሌላ ሰው ከሌላ ሀገር መጥቶ ከዛ ነው ያንደ አሁን እንቅርብ ጊዜ ነው የገባነው ወደዛ ሸሽተን ደናል ነው የተባባሰ ነው እየተባባሰ ነው የሄደው። ምንም ልዩነት የለውም አሁን በጣም ተባብሷል። እዛ እንግዲህ እርሱ የነበሩበት አካባቢ ላይ በጣም ብዙ ትውልደ ኢትዮጵያውያን ቤተሰባውያን ነበራችሁ ምን ያክል ነበር የነበረው ጉዳቱስ ምን ያክል ነው ምን ያክል ሰው ተጎዳ በእርሶ ባሉት መረጃ? እንግዲህ የቁጥሩ ሁኔታ ስንት እንደሆነ ገና አላየነው። ወደ 8 የሚሆኑት ፖሊሶች መጀመሪያ ከዛ ፖሊስ ጣቢያው ወደ 8 የሚሆኑ እነሱ ነው የገደሏቸው። ወደ ሆዳዋዛ ውስጥ ፖሊስ ጣቢያውን እነሱ ነው ያዙት። እነዛ የሚያመዛ ፖሊስ የሆኑ አሉ እነሱ አንድ ሶስት ያክል ያው እዛው ተገለዋል። ያገዳደሉም ቀላል አይደለም ያው ይዘገንናል። ለአራተኛ ቀን በቀጠለው የእስራኤልና የሐማስ ውጊያ በሁለቱም ወገኖች በኩል የሞቱ ሰዎች ቁጥር ማሻቀቡን ቀጥሏል። በምስራቅ ጎጃም ዞን በደብረ ማርቆስ ከተማና በምዕራብ ጎጃም ዞን በፍኖተ ሰላም በደንበጫና በዙሪያው ከትናንት ከቀትር በኋላ ጀምሮ የስልክ አገልግሎት እንደማይሰራ አረጋግጠናል ብለዋል። የባህር ዳር ከተማ ነዋሪ እንደሆነና ስሜ ቢጠቀስ ጉዳት ሊደርስብኝ ይችላል በማለት ስሙን ከመግለጽ የተቆጠበ አስተያየት ሰጪ ካለፈው ሳምንት እሁድ ጀምሮ በፍኖተ ሰላምና በደንበጫ ከተሞች ያሉ ቤተሰቦቹን በስልክ ያገኝ እንደነበር ከትናንት ጀምሮ ግን በድጋሚ ስልክ በመቋረጡ ለመገናኘት እንዳልቻለ ተናግሯል። ትናንትና ለሳ ጀምሮ ምራው ጎጃም ስልክ የለም። የት ትደውላለህ አንተ? ለምሳሌ ወንጅ ደውያለሁኝ፣ ወደ አዴ ደውያለሁኝ፣ ሩቤቴ ጓደኛ ነበር ደውያለሁኝ፣ ፍኖተ ሰላም ጓደኛ ነበር ደውያለሁኝ። በእነዚህ ፕሮጀክት አድርጌያለሁ። ዛሬ በራሱ
ማለት ነው። አንተና ዘታ ጀምሩን ታቀው ትናንትና ኔትወርኩ የጠፋበት ምክንያት ይመስለኛል። ትናንትና ከባድ የሆነ ጦርነት ወደ ዘታ ጀምሩ አዲስ የነበረ ሰባት አመት የነበረ ሰባይ የነበረ ስትደውል ምን ይልሃል ስልኩ? ስሜ በተመሳሳይ ምክንያት አይጠቀስ ያለ ሌላው አስተያየት ሰጭም ስልክ እንዳልሰራለት ተናግሯል። ምዕራብ ጎጃም አጠቃላይ፣ ምስራቅ ጎጃም አጠቃላይ፣ ኦልሞስት በቃ ጎጃም ኮሶበር እና ዳንግና ብቻ ነው የሚሰራው። አሁን ዞን ማለት ነው። ከዛ ውጭ ያለው አጠቃላይ አይሰራም። አንተ የት ትደውልሃል? ምስራቅ ጎጃም ደውያለሁ፣ ማርቆስ ማለት ነው። ደጋዳሞት ደውያለሁ፣ ፈረስ ቤት ፍነት ሰላም ደውያለሁ፣ ደንበጫም ደውያለሁ። የትኛውን ቦታ እስከ ትናንትና እስከ አምስት ሰዓት ድረስ ይሰራል። ከአምስት ሰዓት በኋላ ግን አንድም ቦታ ላይ ይሰራል። እንግዲህ ምክንያት ከግጭቱ ጋር ተያይዞ ነው የሚመስለኝ። ለምሳሌ ደንበጫ አካባቢ ገሊላ የምትባል ገጠራማ ቦታ ላይ ተኩስ አለ። አሁንም ፍኖተ ሰላምም እንደዚሁ ወደ መንዝ የሚባል ሀገር አለ፣ ወደ ገራይ አካባቢ ዙሪያው፣ እዛም ትናንትና ተኩስ ነበር። እንግዲህ ዛሬ ስልክም የለም፣ ምን ደረጃ ላይ እንዳለ ማወቅ አልተቻለም። ኢቭን ቤተሰብን ጠይቀን ራሱ ቤተሰብ ያለበትን ደረጃም እንደዚሁ ማወቅ አልተቻለም። የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩ በጉዳዩ ላይ መረጃ እንዲሰጡን በእጅ ስልካቸውና በዋትሳፕ መተግበሪያ ብንደውልላቸውም ስልካቸው ባለመነሳቱ ምክንያት ምላሻቸውን ለማካተት አልቻልንም። በሌላ በኩል ከባህር ዳር ከተማ በቅርብ ርቀት ላይ በሚገኘው ሰባት አሚት ተብሎ በሚጠራው ስፍራ ከትናንት ማክሰኞ ጀምሮ በመንግስት የጸጥታ ኃይሎችና በፋኖ ታጣቂ ቡድን መካከል ግጭት እንደነበረ ለደህንነቱ ስለሚሰጋ ስሙ እንዳይጠቀስ የጠየቀ ነዋሪ ነግሮናል። ተኩሱ እስከ ምሽት ድረስ ነበር። አሁን ዛሬ ምን ይመስላል አካባቢው? መግባትም መውጣትም አይቻልም። በየቤቱ ነው ሰው ተቀምጦ ያለ። የትም መንቀሳቀስ አይቻልም። ሁሉም ሰው ቤቱ ላይ ነው ተቀምጦ ያለ። በጉዳዩ ላይ አስተያየትና ምላሽ እንዲሰጡን በቅርቡ በምክትል ርዕሰ መስተዳደር ማዕረግ የአስተዳደር ጉዳዮች አስተባባሪና የሰላምና ጸጥታ ቢሮ ኃላፊ ሆነው ለተሾሙት ለአቶ ደሳለኝ ጣሰው የእጅ ስልካቸው ላይ ብንደውልም ባለመነሳቱ ምክንያት ምላሻቸውን ለማካተት አልቻልም። በፌዴራል መንግስትም ሆነ አስቸኳይ ጊዜ እዙ አማራ ክልል የቀጠለውን ግጭት በተመለከተ ሰሞኑን በይፋ ያሉት ነገር የለም። በእኛም በኩል የመንግስት ጉዳዮች ኮሚኒኬሽን ቢሮ ምላሽ ለማግኘት ያደረግነው ሙከራ አልተሳካም። ለአሜሪካ ድምጽ አስቴር ምስጋናው። ሰዎች ቁጥር 1200 መድረሱንና አብዛኛው ሲቪሎች መሆናቸው እንዲሁም 2700 መጎዳታቸው ተነግሯል። ቁጥሩ ያሻቀበው ተጨማሪ አስክሬኖች በመገኘታቸው እንጂ እስራኤል ውስጥ የተካሄደ ያለ ውጊያ በመኖሩ አይደለም ሲሉ የአገሪቱ መከላከያ ቃል አቀባይ አስታውቀዋል። ሐማስ ጥሶ የገባውን ድንበር መዝጋቷንና አካባቢውን በመጠበቅ ላይ መሆኗን እስራኤል አስታውቃለች። በጋዛ ሰርጥ 263,000 ሰዎች ቤታቸውን ጥለው መውጣታቸውንና ቁጥሩ ሊጨምር እንደሚችል እንደሚጠበቅ የተባበሩት መንግስታት ድርጅት አስታውቋል። ይህ በእንዲህ እንዳለ ናይጄሪያ 300 የሚሆኑ ዜጎቿን ከአካባቢው ማስወጣቷ ታውቋል። ናይጄሪያውያኑ ለሃይማኖት ጉዞ እስራኤል እንደነበሩና ግጭቱ ሲለኮስ ወደ ዮርዳኖስ ሸሽተው እንደነበርም ታውቋል። የአሜሪካ ስለላ ተቋማት ሐማስ በእስራኤል ላይ ጥቃት እንደሚሰነዝር የሚያሳይ መረጃ እንዳልነበራቸው የዋይት ሀውስ ብሔራዊ የጸጥታ አማካሪ ጄክ ሰለቨን ትናንት አስታውቀዋል። ይህ እንዲህ አይነት ጥቃት ሊፈጸም እንደሚችል ከእስራኤላውያኑ የተሻለ መረጃ አልነበረንም ሲሉ የጸጥታ አማካሪው ለዜና ሰዎች ተናግረዋል። ሌሎች የዋይት ሀውስ ባለሥልጣናት እንዳሉት ሁሉ ባለፈው ቅዳሜ የተፈጸመውን ጥቃት ከኢራን ጋር በቀጥታ የሚያያይዝ ነገር የአሜሪካ መንግስት እንዳላገኘ ሰለቨን ገልጸዋል። ኢራን ሐማስን በመርዳት በኩል አጠቃላይ ሚና ቢኖራትም በተለይ ባለፈው ቅዳሜ የተፈጸመውን ጥቃት በተመለከተ ግን መረጃ የለንም ብለዋል ሰለቨን። እስራኤልን መርዳት በተመለከተ ለምክር ቤቱ የገንዘብ ድጋፍ እንዲደረግ ጥያቄ እንደሚያቀርቡ፣ ዩክሬንን ለመርዳትም እንዲሁ ጥያቄ እንደሚያቀርቡ ፕሬዚደንቱ ግልጽ አድርገዋል ሲሉ ሰለቨን ጨምረው ገልጸዋል። የኬንያ መንግስት 1,000 የሚሆን የፖሊስ ኃይል ወደ ሄይቲ ለመላክ የያዘውን እቅድ አንድ በናይሮቢ የሚገኝ ፍርድ ቤት ለጊዜው አግዶታል። ጉዳዩን ወደ ፍርድ ቤት የወሰዱት ሶስት ግለሰቦች ሲሆኑ ከእነዚህም ውስጥ አንዱ የሆኑት የተቃዋሚው ፖለቲከኛ ኢኩሮ አውኮት ለቪኦኤ ሲናገሩ ፖሊስን ወደ ሄይቲ ለመላክ መታቀዱ ይህ ህገ መንግስታዊ ነው ብለዋል። መንግስት ሌላ የመከራከያ ዘዴ ሊኖረው ይችላል ሲሉ ተንታኞች በመናገር ላይ ናቸው። በፍርድ ቤቱ ትዕዛዝ መሰረት ከ12 ቀናት በኋላ በሚኖረው ቀጠሮ ጉዳዩ እስኪታይ ድረስ ወደ ሄይቲም ሆነ ወደ ሌላ ሀገር መንግስት ፖሊስ እንዳይልክ ታግዷል። ኬንያ ወደ ሄይቲ የሚላክን ከሀገራት የተውጣጣ ኃይል እንድትመራ
የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ባለፈው ሳምንት ውሳኔ አሳልፎ ነበር። መንግስት በጉዳዩ ላይ ክርክሩን እንደሚያቀርብ እንዲሁም ለፍርድ ቤቱ ሳምንታት ያክል ስልክ ተቋርጦ የሰነበተባቸው ከሰሞኑ አገልግሎቱ የተመለሰባቸው በምዕራብና ምስራቅ ጎጃም ዞኖች አንዳንድ አካባቢዎች ከትናንት ማክሰኞ ቀትር ጀምሮ የስልክ አገልግሎት ዳግም በመቋረጡ ዘመዶቻቸውን ደህንነት ማወቅ እንዳልቻሉ ነዋሪዎች ገልጸዋል። በአካባቢው ግጭቶች ዳግም ስለመቀስቀሳቸው መረጃ እንዳላቸው የገለጹት አስተያየት ሰጪዎቹ የስልክ አገልግሎቱ በድጋሚ ተቋረጠው ከዚሁ ጋር በተያያዘ ሳይሆን እንደማይቀር ጠቁመዋል። በጉዳዩ ላይ ኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬህይወት ታምሩን በእጅ ስልካቸውና በዋትሳፕ መተግበሪያ መረጃ እንዲሰጡን ብንደውልላቸውም ስልካቸው ባለመነሳቱ ምክንያት ምላሻቸውን ለማካተት አልቻልንም። ይህ በእንዲህ እንዳለ በባህር ዳር ዙሪያ ሰባታሚት እየተባለ በሚጠራው አካባቢ ከትናንት ጀምሮ በመንግስት በሺዎች የሚቆጠሩ የቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል የመንግስት ሰራተኞች ከሁለት ወራት በፊት አዲስ በተዋቀሩት ክልሎች ቢደለደሉም በፍላጎታችንና በምርጫችን መሰረት አይደለም ሲሉ ቅሬታቸውን ነሐሴ 9 ቀን 2015 ዓ.ም አሰምተዋል። የሰራተኞችን ቅሬታ ለማጣራት የተቋቋመው የምደባ ቴክኒክ ኮሚቴ የቀረቡለትን ቅሬታዎችን መመርመሩን ገልጾ ውጤቱን ከሰራተኞቹ ስም ዝርዝር ጋር ትናንት ማክሰኞ በቀድሞ የደቡብ ክልል ርዕሰ መስተዳድር ቢሮ ቅጥር ግቢ ውስጥ ይፋ አድርጓል። ሰራተኞችን ለመመደብ በተቋቋመው የቴክኒክ ኮሚቴ ውስጥ ከፌደራል መንግስት የተወከሉት የሰራተኞች ምደባ ቴክኒክ ኮሚቴ አባል አቶ ፈለቀ ደምስስ ለአሜሪካ ድምፅ እንደተናገሩት የሰራተኞቹ ምደባ የተደረገው የሁሉም ክልሎች ተወካዮች ባሉበት በሰራተኞቹ ምርጫና ባቀረቧቸው መረጃዎች መሰረት ነው። ከ3000 ገደማ አካባቢ ሲዳማ የጠየቀ ሰራተኛ ነው። ያን ሰራተኛ ቁጥሩን ለማድረስ ለመቀነስ የተለያዩ መስፈርቶች ተከሄደባቸው ሁኔታዎች አሉ። ስለዚህ አንድ ባልና ሚስቶች ሲዳማ ላይ መሰረት አድርገው ሁለቱም ተቋማት የመንግስት ተቋም ውስጥ የሚያገለግሉ ከሆነ አንድ ለማን ለማጣመር ተቻለ አቅን ተሞክሯል። ግን ይህን ሲደረግ ሁሉንም አንድ ላይ አምጣ ካል ከኮታው በላይ ማለፍ ደግሞ አችልም ሊስደረበዋለ። ምርጫን ቤዝ ተደርጎ ነው። አራተኛ ምርጫ ነው። አራተኛ ምርጫ ሰው መርጭ ያለው ብሎ አራተኛ ከተሳካልኝ አንደኛ ልደረግ መሰረቱን ካሞላ ካልሆነ ነው ሁለተኛ፣ ካልሆነ ደግሞ ሶስተኛ፣ ካልሆነ አራተኛ ብሎ ነው አስቀምጠው ሞልቱ። ማንም ሰው ያለ ፍላጎቱ ያለ ምርጫው የተመደበ የለም። ያውም ሆኖ ግን የትኛውም ነገር ላይ ፐርፌክሽን አይኖርም። እኛ ሀገር መረጃ አያያዛችን ሁኔታም ፑር ነው። ስለዚህ የመረጃን ክፍተቶች ሊኖሩ ይችላሉ። ይሁን እንጂ አጣሪ ኮሚቴው ትናንት በስም ዝርዝር ይፋ ያደረገውን የምርመራ ውጤት ከተመለከቱ በመቶዎች የሚቆጠሩ ቅሬታ አቅራቢ ሰራተኞች መካከል አንዱ የሆኑትና ስጋት ስላደረባቸው ስማቸውን መጥቀስ ያልፈልጉ አስተያየት ሰጪም ከቀድሞ የተለየ ነገር አለመኖሩን ተናግሯል። ቅሬታ ያቀርቡ ሰዎች ዝርዝር አልታየም። አሁንም እንደነበረ ነው አለው። የትዳርም በል የሕክምናውን በል የእድሜም በል ሳይታይ ነው እንደነበረ በድፍድፉ ለጠፉ። ምንም ምላሽ የለውም። ቅሬታው አልታየልንም ነው። በተመሳሳይ ጉዳይ ስማቸውን ያልጠቀሱ ሌላ ቅሬታ አቅራቢም ምላሽ የተሰጠው ለጥቂት የቅሬታ ዶሴ ብቻ ነው ሲሉ አጣሪ ኮሚቴው ተገቢና የተሟላ ምላሽ እንዳልሰጣቸው ገልጿል። አንደኛ የተሻሻለላቸው ወደ 120 ምናምን ሰዎች ናቸው። 64ቱን ሲዳማ ክልል፣ 64ቱን ደቡብ ኢትዮጵያ ነው የመደቡት። በተረፈ ከ2000 ሰራተኛ የ120 ምላሽ ነው ያገኙት። እነሱም ቢሆን ውስጥ ለውስጥ በትውውቅ የተሰራ ነው። አንደኛ ከባለስልጣን ጋር የሚገናኝ የተቀራረበ በተጨባጭ መረጃ ነው የምንናገረው እና አብዛኛው አልታየም። ሌላው ደግሞ እጅግ የሚገርመው ባሏ ሞቶ ባሌ ሞቶ ልጆችን እያሳደግኩ ነው ብላ ቅሬታ አቅርባ ምን ብለው ነው የጣሉት? የትዳር አጋር የሚሰራበት መስሪያ ቤት ስላልተገለጸ የሞተውን ሰውዬ ነው። እንግዲህ ምን ያህል እንዳላዩትና ደንታቢስ እንደሆኑ ማሳያ ነው። በሶስት ዶክተሮች የተረጋገጠ የሕክምና መረጃ ቀርቦላቸው በአጠቃላይ በሰራተኛው ላይ ቀልደው አሹፈው ለሰራተኛ ያላቸውን ንቀት አሳይተው ነው የሄዱት። የሚመለከተው ፌዴራል ሲቪል ሰርቪስ ሚኒስቴር በአጠባቂ ስነ ምግባርና ጸረ ሙስና አካል በአጠቃላይ የደቡብ ኢትዮጵያ ሰራተኛ ችግር መፍትሄ እንዲሰጠው ነው። የቅሬታ አቅራቢ ሰራተኞች አስተባባሪ ነኝ የሚሉት አቶ ሰለሞን በአ ደግሞ ምደባው የተደረገው ኃላፊነት በጎደለው መንገድ እንደሆነም የሚያሳዩ ብዙ አስረጃዎች አለን ሲሉ አመልክተዋል። በህይወት ያለን እየተከራከርን ያለ ነው። እኛ በህይወት ያለነውን ደቡብ ምዕራብ መድቦ የሞተውን ሰው ደግሞ በህይወት አለ ብሎ የዛን ባጀት ለመብላት የደቡብ አመራሮች እና ፕሮጀክት ላይ ይሰሩ የነበሩ ሰዎች ያደረጉት ነው። አንደኛ ገርሜሳ ቱንጓሞ በቀድሞ ደቡብ ክልል ጸጥታ ቢሮ ሰራተኛ የነበረ በ2015 ዓ.ም የሞተ እና አሁን ደቡብ ኢትዮጵያ ክልል ሳውላ የተመደበ ትውልዱ ጨፌ ሲዳማ ውስጥ እዚህ አዋሳ የሆነ ሌላው ደግሞ ሁለተኛ ሸዋ አሰፋ የአማሮ ተወላጅ በቀድሞ ደቡብ ክልል ጸጥታ ቢሮ ባለሙያ የነበረ በ2015 ዓ.ም ከዚህ ዓለም በሞት የተለየ አሁን በህይወት ያለ ተደርጎ በደቡብ ኢትዮጵያ የተመደበ ራሱ አብሮት የሚሰራ ነው። ይሄ እውነተኛ መረጃ ነው። አሁን የሱ ሰፈር ነው ይሄ ሞቶ ነው አለው ደቡብ ኢትዮጵያ ተመድቧል። የስራ ልምድ፣ የጋብቻ ሁኔታና የህክምና ማስረጃዎች ሰራተኞች በምርጫቸውና በፍላጎታቸው ለመመደብ የሚያስችላቸው ቅድመ ሁኔታዎችና መስፈር
ምርቶች እንደሆኑ ቢገለጽም አሁንም በመስፈርቱ መሰረት እንዳልታየ አስረድቷል። ስማቸውን ያልጠቀሱና ከኤችአይቪ ጋራ እንደሚኖሩ የተናገሩ ሌላ አስተያየት ሰጪም ይህንን ሐሳብ አጠናክሯል። ተማልማትና ኮንስትራክሽን 15 ዓመቴ እዛ ሲሰራይ ነበርው ማለት ባለቤቴ ሞቶ ነው የተቀጠርኩት በጽዳት። ከጽዳት ደግሞ ከጤና ማንጻር ቲቪ ምናምን ታመሜ በነበረ ሰዓት ወደ ተላላኪነት ተቀየረ። ኤችአይቪ ፖዘቲቭ ነኝ። ቢሮ ያቀኛል 1300 ነው ደሞዚ የተጣራ። ቤት 2000 ብር ተከራይቼ ነው የምኖረው። ልጆች አሉ ኤችአይቪ ፖዘቲቭ ልጅ አለች ገባ። እሷንም እንከባከበው እኔ ነኝ። ማንንም የሚጠጋ ባህሪዋ ምንዋን ማቀው እኔ ነኝ። ይሄንን ቢሮዬ ያቃል የቅርብ አለቃዬም ያቃል። ሄጄ ብናገርም ቢሰሙኝም አልቻሉ። ያኪን ማስረጃ አሉኝ። የዛኑ ሰዓት ወረቀት ውስጥ ከትቼ ነው ያኪን ማስረጃ ከሪፈራል ኦሪጅናል አምጥቼ አያይዤ ከተት። ግን እዚህ ላይ አልተገለጸ። በሚደባው ሂደት በተፈጠረው ኢፍትሃውነት ተበድያለሁ የሚሉት ወይዘሮ ዛፏ ታደሰ ደግሞ ይህንን ብሏል። የአገልግሎት ዘመኔ 35 ዓመት እድሜ 57 አንደኛ ምርጫዬ፣ ሁለተኛ ምርጫዬ፣ ሶስተኛ ምርጫዬ ተዘሎ በአራተኛ ምርጫዬ እንድመደብ ያደረገኝ ምን እንደሆነ አላወቅኩም። እኔን የሚያህል አገልግሎት ያለው የለም። እኔ አራተኛ ምርጫዬ ላይ እንድጣል ያደረገኝ ነገር አልገባኝም። ሶስት ዓመት ነው የቀረኝ። እሱን ይዤ ነው የምሄደው። ቤንም አፈርሰን ስልህ ከምንም በላይ ጥቃቱ እኮ ነው ማለት ዝም ብለህ ትጠቃል። በክልሉ የረጅም ዓመት የስራ ልምድ እንዳላቸው የሚያስታውሱት የቀድሞ የደቡብ ክልል አርብቶ አደሮች ቢሮ ሰራተኛ ወይዘሮ ዘነበች ለገሰም በእርጅና እድሜያቸው ሄደው መስራት ወደማይችሉበት ሩቅ ክልል እንደተመደቡ ጠቅሰው ምሬታቸውን ገልጿል። 27 ዓመት አገልግዬ በጽዳት ደሞዝ እንዴት ሆኜ ነው ምራብ የሚ የሞቱ ልጆች ነው የማሳድገው። አራት ልጆች በእጅ ያሉ የሚማሩ በግል እየተሯሯጡ የሚኖሩ በዚች በአንድ ሺህ ብር እኔ ልጆቼን እዚህ አርግፌ እንዴት ሆኜ ልሂድ? ከፌዴራል መንግስት የተወከሉ የሰራተኞች ምደባ ቴክኒክ ኮሚቴ አባል አቶ ፈለቀ ደምስስ በምደባው ላይ ተቀባይነት ያለው ቅሬታ ያቀረቡ ሰራተኞች ምላሽ ማግኘታቸውን ጠቅሰው በአጣሪ ኮሚቴው የምርመራ ውጤት ላይ ሰራተኞች ያቀረቡትን ትችት ተከላክሏል። ቲዲአር አጋርን በተመለከተ ስፔሻሊ ሶስት ክልሎች ላይ በግልጽ በአመልካቻቸው ላይ በግልጽ አስፍረው እኔ ቲዲአር አጋሪ ያለው እዚህ ጋር ነው፣ እዚህ ጋር ቢሄድ እንደዚህ ብደረግ ብሎ የጠየቁ አካሎች ተመልሶላቸዋል። በርካታ ሰራተኞች ተመልሶላቸዋል። በተለይ ሲዳማን ሳይጨምር ሶስቱ ክልሎች ላይ እንደዚህ የነበራቸው ሰራተኞች ይህን መልስ ያገኙበት ሁኔታ አለ። እኔ አሁን ባለኝ መረጃ ኦልሞስት 62 ሰራተኛ ወደ ደቡብ ኢትዮጵያ በቲዲአር እና በተለያየ ምክንያት ምላሽ አግኝተዋል። ማዕከላዊ በዚህ በትዳርና በእንደተለያየ ምክንያት 19 ሰራተኛ ምላሽ አግኝተዋል። አሁንም ያው አንዳንድ ክፍተቶች ሊኖሩ ይችላሉ። ያን ክፍተቶች እንደዚህ አይነት ክፍተቶች ካሉ ክልሎች በመነጋገር ዝውውር ማድረግ ይችላሉ። የሰራተኞች ምደባ አሰራር ላይ የቀረቡለትን ቅሬታዎችን ዶሴ መርምሮም ማስተካከያ ማድረጉን ቢያና ሌሊት በማናቸውም የአየር ሁኔታዎች ውስጥ መስራት የሚችል ልዩ የባህር ኃይል ወደ ክልሉ ልካለች። አዲስ የምክር ቤት አፈ ጉባኤ እንደተመረጠም ለወሳኝ አጋሮቻችን የብሔራዊ ደህንነቶች መስፈርት ማሟያ የገንዘብ ድጋፍ ለማድረግ ምክር ቤቱ አስቸኳይ እርምጃ እንዲወስድ እጠይቃለሁ ብለዋል። ተንታኞች የደረሰው እልቂት በዋይት ሀውስ በአደጋው ለእስራኤል ይበልጥ ተቆርቋሪነትን የቀሰቀሰ የተለየ ስሜት ሳያሳድር እንዳልቀረ ይናገራሉ። There may be Americans captured by a terrorist group, and that's got to be a priority of any American president. And the second issue is coming to terms with the deaths of Americans in a terrorist attack in Israel. በአሸባሪ ቡድን የተያዙ አሜሪካውያን ሊኖሩ ይችላሉ። ያ ደግሞ ማንኛውም የአሜሪካ ፕሬዚደንት ቅድሚያ የሚሰጠው እርምጃ መሆኑ አለበት። ሁለተኛው ጉዳይ ደግሞ እስራኤል ውስጥ በተፈጸመው የሽብር ጥቃት አሜሪካውያን የመገደላቸውን እውነታ መቀበል ነው። በዚያ ላይ እጅግ ውስብስብ በሆነው የአካባቢው አጠቃላይ ሁኔታ እስራኤልና ሐማስን የያዘ ብቻ ሳይሆን የሂዝቦላና የኢራንም ተሳትፎ ሊኖርበት ጭምር የመቻሉ እድል አለ። ስለሆነም ባይደን የሚወሰዱትን እርምጃዎች ለመወሰን ከነኚህ ሁሉ ነገሮች ጋር ነው ትግል የያዙት። የአሜሪካ ድምፅ ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በወታደራዊ ምላሻቸው ጥንቃቄ ያደርጉ ዘንድ ባይደን ጠይቀዋቸው እንደሁ የሚል ጥያቄ ለዋይት ሀውስ ሰንዝሯል። Nobody wants to see innocent life taken. As I said, there's been too much of it. One of the great things about our relationship with Israel is that we're two vibrant democracies and we mutually believe in things like the respect for innocent life. ማንም ቢሆን የንጹሃን ህይወት ሲቀጠፍ ማየት አይፈልግም። እናም እንዳልኩት እዚህ ውስጥ በጣም በርካታ ጉዳዮች ናቸው ያሉት። ከእስራኤል ጋር ባለን ግንኙነት አንዱ ትልቁ ነገር ዲሞክራሲያዊ መንግስታት መሆናችንንና የንጹሃን ህይወትና የህግ የበላይነትን መጠበቅን በመሳሰሉ ጉዳዮች ላይ የምናምን መሆናችን ነው። በመሆኑም የንጹሃንን ህይወት መጠበቅና የህግ የበላይነትን ማረጋገጥ ብቻ ሳይሆን የጦርነት ጊዜ ህግጋትንም ጭምር እንደምናከብር ለዓለም በመናሳይበት ወቅት ሁለቱ ሀገሮቻችን በጋራ ጠንካራ ይሆናሉ። የዩናይትድ ስቴትስ ተቀናቃኞችም በአንጻሩ ፈጥነው መተቸታቸው አልቀረም። ከሰጀሊኒ ነው ይሄም
резкое обострение ситуации на Ближнем Востоке. Я думаю, что многие согласятся со мной в том, что это яркий пример провала. እንዳለመታደል ሆኖ በመካከለኛው ምስራቅ ያለው ሁኔታ በከፍተኛ ሁኔታ እየተባባሰ መሄዱን መገንዘብ ይቻላል። ብዙዎቹ ሊስማሙ እንደሚችሉት ይሄ ዩናይትድ ስቴትስ ለችግሩ መፍትሄ የሚሆነውን ጉዳይ በሙሉ በብቸኝነት ለመያዝ የሞከረችበት መካከለኛው ምስራቅን አስመልክቶ የምትከተለው ፖሊሲ ውድቀት ግልጽ ማሳያ ነው። የሚያሳዝነው ግን ከሁለቱም ወገኖች ዘንድ ተቀባይነት ሊያገኙ የሚችሉ አስማሚ መንገዶችን መፈለግ ግድ አልሰጣትም። እስራኤል ውስጥ ያለው ሁኔታ ታዲያ ዋሽንግተን የትም ካሉ ስጋቶችና ሌሎች ሁኔታዎች ላይ አይኗን እንድትነቀል የሚያደርግ አይደለም ይላሉ ኪርቢ። Any nation who might think that somehow the United States is going to get distracted should think again. We are a large enough, big enough, powerful enough country. ቀንና ለሊት ከባድ መሳሪያ በሚወርድበት የጋዛ ሰርጥ ውስጥ የሚኖሩ ከሁለት ሚሊዮን በላይ ፍልስጤማውያንም መውጫ አጥተዋል። በጋዛ ከሚኖሩ ሲቪሊያን ጋርም ቢያንስ 150 የሚሆኑ የእስራኤል ታጋቾች ይገኛሉ። የታጋች ቤተሰብ አባላት ዘመዶቻቸውን ማዳን አይቻል ይሆናል በሚል በፍራቻ ተውጠዋል። ከነዚህ መካከል ጥቃቱ በተፈጸመ ቀን የህቱ ልጅ የደረሰችበትን ማወቅ ያልቻለው ስቶላርዝ አዶልፎ አንዱ ሲሆን ታግታ ተወስዳለች ብሎ ያምናል። ይህ ሁኔታ በምን መልኩ እንደሚያበቃ አላውቅም፣ ግን መጨረሻው ለማንም ደስ የሚያሰኝ አይሆንም። መጨረሻው ማንንም አያስደስትም። በጋዛ ውስጥ የሚገኙ ሰብአዊ ቡድኖች ቀውሱ በሲቪሎች ላይ ያደረሰ ያለው ተጽዕኖ እየከፋ መሄዱን እያስታወቁ ነው። ቀድሞውንም ከውጭ ዓለም ተገልለው ይኖሩ የነበሩት ህዝቦች አሁን ደግሞ ከውጭ ያገኙት የነበረው እንደ ኤሌክትሪክ፣ ውሃና ምግብ የመሳሰሉ አቅርቦቶች ተቋርጠውባቸዋል። የእስራኤል ባለስልጣናት ለጋዛ ሰርጥ የኤሌክትሪክ አገልግሎት የሚሰጠውን ብቸኛውን የኃይል ምንጭ ማቋረጣቸውን ትላንት ያመለከቱት የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽህፈት ቤት ወይም ኦቻ ቃል አቀባይ ጂን ስላሬክ እስራኤል በጋዛ የውሃ አቅርቦት በማቋረጧም ከ610,000 በላይ ሰዎች ላይ ጉዳት ማድረሱን ገልጸዋል። ይህ ቀውስ ገና መጀመሩ ነው ያሉት ላሬክ ያለ መብራት፣ ያለ ኃይልና ያለ ንጹህ ውሃ አቅርቦት የሚያልፍ እያንዳንዱ ሰዓት በሰዎች ጤናና ምላሽ የመስጠት አቅም ላይ ከፍተኛ ስጋት ይፈጥራል ሲሉ አክለዋል። በሌላ በኩል ከጋዛ የሚተኮሱ ሮኬቶች ከአንድ ሰዓት ከግማሽ ርቆ በሚገኘው ኢየሩሳሌም ላይ ማረፋቸውን ቀጥለዋል። በርካታ እስራኤላውያንም በጥቃቱ ተቆጥተዋል። መንግስታቸው በብዙዎች ዘንድ የተደነቀ የጸጥታ ኃይል ቢኖረውም ሊጠብቃቸው እንዳልቻለም ይናገራሉ። በዚህ በገበያ ስፍራ ያሉ ብዙዎቹ እስራኤላውያን የፍልስጤም ህዝቦችን ተጠያቂ የሚያደርጉ ሲሆን በግጭቱ ተሳታፊ የሆኑ ሁለቱም ወገኖች በዚህ መጠን ልዩነታቸው ሰፍቶ እንደማያውቅ ይገልጻሉ። ኒር ባራሺ በቅርቡ ለወታደራዊ አገልግሎት ሊሄድ እየተዘጋጀ ያለ እስራኤላዊ ነው። አሁንም እደግመዋለሁ፣ ወይ እኛ ወይ እነሱ ልንመታቸው መጀመር አለብን። አጠንክረን መምታት አለብን። ቀዳሚ ለት ድንገተኛ ጥቃት የፈጸመው የሐማስ ታጣቂ ቡድን አብዛኛውን የጋዛ ክፍል ያስተዳድራል። ጥቃቱ ከጀመረ ጊዜ አንስቶ በሁለቱም ወገኖች በመቶዎች የሚቆጠሩ ንጹሃን ዜጎች ተገድለዋል፣ በሺዎች የሚቆጠሩ ደግሞ ቆስለዋል። ከጋዛ ሰርጥ ውጪ ዙሪያውን በሚገኙት አካባቢዎች በጥቃቱ የመጀመሪያ ቀን የወደሙ ተቋማት ፍርስራሾች አሁንም በየመንገዱ ይታያሉ። እስራኤል ኃይሏን በማጠናከር ላይ ስትሆን ጦርነቱ የበለጠ ሊባባስ ይችላል የሚለው ስጋትም እያየለ ነው። በሌላ በኩል የተባበሩት መንግስታት ድርጅት ተቋማት ትላንት ባወጡት መግለጫ የነፍስ አድን እርዳታን መከልከል በዓለም አቀፉ ሰብአዊነት ሕግ ወንጀል መሆኑን በመግለጽ እስራኤል በጋዛ ላይ የጣለችውን ከበባና የአቅርቦቶች መቋረጥ እንድታነሳ ጠይቆች እንድትዋጋ ያስገድዳታል። የእስራኤል ባለስልጣናት ግን ለዚህ ተዘጋጅተናል ብለዋል። ሰላማዊ ዜጎች አካባቢውን ለቀው እንዲወጡም መክረዋል። ሐማስ በርካታ የእስራኤልና የአሜሪካ ጥምር ዜግነት ያላቸውን ጨምሮ 130 የሚያህሉ ታጋቾችን መያዙን በቀጠለበት በአሁኑ ወቅት በእስራኤል የሟቾች ቁጥር ከ900 በላይ ከፍ ብሏል። እስካሁን ከተገደሉት 900 እስራኤላውያን መካከል በመቶዎች የሚቆጠሩት ወጣት ሲቪሎችን ጨምሮ 14 የአሜሪካ ዜጎች ይገኙበታል። በእስራኤልና በሐማስ መካከል ያለው ጦርነት ለአራተኛ ቀን በቀጠለበት በአሁኑ ወቅት እስራኤል ሁለት የሐማስ ከፍተኛ ባለስልጣናት መግደሏን ገልጻለች።
በጋዛ ባደረገችው ተከታታይ የአየር ጥቃትም ከ800 በላይ ፍልስጤማውያን ተገድለዋል። እስራኤል ጋዛ ላይ ከባድ የቦምብ ድብደባ ስትፈጽም በድብደባው የሟቾች ቁጥር እያሻቀበ መምጣቱ ቀጥሏል። የእስራኤል ጦር ቤታቸውን ለቀው እንዲወጡ ካስጠነቀቃቸው በኋላ ከ300,000 በላይ የሚሆኑት ፍልስጤማውያን የተባበሩት መንግስታት ወደሚያስተዳድራቸው ትምህርት ቤቶች ተጠልለዋል። ትርምስ ውስጥ የገቡት የጋዛ መንገዶች በሙሉ ወድመዋል። በእስራኤሉ የአየር ድብደባ ወንድማቸውን ያጡት የጋዛዋ ነዋሪ ሳማህ አቡ ላቲፋ እንዲህ ይላሉ። We had fled from Asaban, escaping from death. There were continuous airstrikes. ከሞት ለማምለጥ ከአባሳን አካባቢ ተሰደድን። እላያችን ላይ ያለማቋረጥ የአየር ድብደባ ይወርድብን ነበር። ወደ ካያኑስ እንድንመጣ ነገሩን። ወደዚያ የመጣነው ግን ሞትን ለማግኘት ነው። ቤታችን ብንቀመጥ እንሞታለን። ወደ ጎዳናዎች ብንወጣ እንሞታለን። ወይኔ ተወዳጁ ወንድሜ ከአንድ ቦታ ወደ ሌላ ቦታ ተሰደደ። የምወድህ ወንድሜ ሆይ ነፍስ በሰላም ትረፍ። የእስራኤል መከላከያ ሚኒስትር እስራኤል በጋዛ ላይ እሳቸው ሁሉን አቀፍ ጥቃት ብለው በጠሩት መሰረት የተንከሳቀሰች እንደሆነ ተናግረው ሐማስንም ጨርሶ ለማጥፋት ቃል ገብተዋል። እስራኤል ውሃና ኤሌክትሪክን አቋርጣለች። የጋዛ የጤና ባለስልጣናት በዚህ የተነሳ ሊመጣ የሚችለውን ሰብአዊ ቀውስ በመግለጽ አስጠንቅቀዋል። እስራኤል ከ300,000 በላይ ተጠባባቂ ጦሯን ለክተት ጠርታለች። በዚህ የተነሳም በምድር ላይ ለምታካሂደው ወረራ የተዘጋጀች ይመስላል ሲሉ የቀድሞ ወታደራዊ መረጃ ባለስልጣን ዮሲ ኩፐር ዋሰር ይናገራሉ። We mobilized a lot of forces for that purpose and they're all in the stages of getting prepared for ለዚህ ዓላማ ብዙ ኃይሎችን አንቀሳቅሰናል። ያንን ለማድረግ የሚያስችለውን ለማሟላትና አስፈላጊው ደረጃ ላይ ለማድረስም ሁሉም በዝግጅት ላይ ይገኛል። ያ ይሆናል አይሆንም መቼስ ነው የሚሆነው እኔ ራሴ አላውቀውም። ማንም አያውቅም። ግን ሁሉም ሰው ዝግጁ መሆኑን ማወቁ በጣም አስፈላጊ ነገር ነው። እስራኤል እስካሁን ባለፈው ቅዳሜ ለጥቃት ወደ እስራኤል ዘልቀው የገቡ 1500 የሐማስ ታጣቂዎችን ገድላለች። ኩፐር ዋሰር ከሐማሱ የእስራኤል ጥቃት ጀርባ ኢራን አለችበት ብለው ያምናሉ። Iranian led camp decided to operate against Israel. Why? በኢራን የሚመራው ቡድን በእስራኤል ላይ ዘመቻ ለማድረግ ወሰነ። ለምን? ትልቅ ጥያቄ ነው። እኔ ብዙ ነገሮች ጥምር መሆኑን